فتح بسوس في دل وليت نو ياله باكان دان دي لمتا اسكي لاغنيه اللي سلي توبيا يما ماكره مسوسو بقومو بيتو فرارس سلامي نبرو قين بالبس من يالخونا على ترابة تتأمى مكرا قطمى وبددك جلما مرحبا مرسو دق قرادر انديت يامال مايتي واللون سيتشقر انديت يامال مايتي وقن سيتشقر يترسو نطات يددو تقرات سايمنا قنجو يمي فالكبات يشهو سيناقر زيما ملتوبات ان باب شرطو تايال قم بلوت ان باب شرطو تايال قم بلوت ትናንት ዛሬ አልሆነ መከራ ገጥሞት እስላም ክርስቲያኑ የሚኖርበት በፍቅር አንድ ላይ የሚጮህበት ለምሳሌ የሚሆን ሊያጣ ነው ተረት እውነቴን ነው ያማል ይህንን ማየት በዛ ደግ ሰው ላይ መወርወር ጥይት የቂም አሻራ ነው ለቀረው በህይወት ሽማግሌ አዛውንት ወጡ አደባባይ ህፃናትን በግፍ ተመቱ ፀሐይ ለንጋት ከበደው አልመሻለው ቀን መቼ እንሞታለን ያዘን ሰቀቀን በገዛ ቤቱ በገዛ ቀየው በምን በደሉ ነው የሚሰቃየው ማንን ልጠይቅ ማንስ ንጹህ አለ በከፋው ወገኔ በዳይ ተከለለ መንደዱ ላይ ቀርጭሱን አዳፈኑት ትናንት ሳይወስኑ መከራን አበዙት ጁንታ ነው እያሉ ስማውጥተው ሸኔ በሰባሰቡ አለቀ ወገኔ ቁስሌ መች ጠገገ ህመሜ እንዳለ ነው ዝምታን መልበሴ ለመኖር ብዬ ነው የወንበሩ ጌታ የኢትዮጵያ መሪ ባክፍረድልን ተው ስለ ፈጣሪ በደም ከተጻፈ የሰራው በጎ መቼ ወጣል ቂቤ ቦታ ካል ያዘርጉ ጀግና ባደባባይ ብዙ ሰው አተናል ኢንጂነር ስመኘው ሸገር ቀርቶብናል አድማሱን ሳይነካ ሳይሻገር ጠረፍ ትንቢት ተፈጸመ ባሳመነው ጽጌ ቃሉ ሳይታጠፍ ማንን ጠርቼ ማንን ተዋለው አምባቸውን ሳስብ እንባን አነባለው ማንን ጠርቼ ማንን ተዋለው ሁሉም ቤት መከራ ይገባላው ቃለው ሞቱን ለዘነጋ ተወሉት ያንን ሰው ድንገት ይወድቅና አልቃሽ ያጣል አፈር የሚያለብሰው ወደ አምላኩ ስትሄድ ለጥያቄ ነፍሱ ስጋው መሬት ላይ አይቀርም በስበሱ ነፍሲ ማር ስጦታ የአምላክ ቃል ኪዳን የጠላን ይጠላ ባለም ይከዳን የጠላን ይጠላ በሀገር ይከዳን ትንሣኤሽን ልናይ ተራሰው ቆመናል በተጎዳሽ ቁጥር ልጆችሽ ያመናል ሰላምሽ ኢትዮጵያ ለእኛም ይሻለናል ስላንቺ ለማውራት እኛ ቃል አጥሮናል ከመንደር የመጣ ሊወርስ አጣድፎናል ፍረጃንች ሀገሬ አረንጓዴ መሬት ለምን ተለወሰ እውነቱ በውሸት አየን አላየንም ፍራቻ ይዞናል ኢትዮጵያ የመኝኝ በጸና ታመናል ሀገሬ የመኝኝ ሁላችን ታመናል ወዳጅ መስሎ ጠላት ድንገት ይጎዳናል ሰላም ሺብዛ በሰማይ በምድር በዓለሙ ቤዛ መቻሉን ያድለን ችግር እንደዋዛ ሌላ አማራጭ የለም ሌላ ዋስጠበቃ ሰው ቀናይ ጠብቅም ከሰማይ ጨረቃ መጠላላት ይቅርን ዋደድ በቃ እንደ ልጅነት ንበልድን ጉልቦቃ ንጹህ ህሊና ያለም መቋሚያ ነው መሳሳት ቢኖርም መመለስ መልካም ነው ሰላም ለሀገሬ ፍቅር ለወገኔ ይህን ይመኛለው እንደ ሰውነቴ ሰላም ያርግሽማ መወድሽ ሀገሬ ዞሮ መግቢያ ቤቴ ፍትህ ለወገኔ ፍትህ ለወሎ ህዝብ ፍትህ ለተበደሉ ኢትዮጵያውያን በሙሉ እውነት ፍትህ በየሚዲያው በየቦታው የምንጮኸው ድምጻችን ካልተሰማ ምን ዋጋ አለው ስለምንድን ነው የምናለቅሰው ማን ነው የሚሰማን ለማን ነው የምንናገረው ማን ነው የሚበድለን መሰረቱን አላቀቅ
ሁሉም ነገር ያሳዝናል። እግዚአብሔር አምላክ ለሀገራችን ሰላም ያምጣ። ወገኖቻችን ፍይ የሚሉበትን ቀን ያምጣ። ወንድም በወንድሙ ጨክኗል። ሁሉም ነገር ያማል። ሁሉም ነገር ያሳዝናል። ወገን ለወገን፣ ጎሳ ለጎሳ ይገርማል። ሁሉም ሞቱን ረሳ።